ጤና ይስጥልኝ። ወደ አምሽ ተፈራ ዩቲዩብ ቻናል እንኳን ደህና መጣችሁ። ብዙ ጊዜ በአካል መጥቼ ሐሳቤን አላቀርብም ቻናሌ ላይ። ዛሬ ግን አንዳንድ ነገሮችን ለመናገር ነው የመጣሁት። በተለይ ደግሞ ወደ 10 ዓመት አካባቢ የሚሆን የውጭ አገር ቆይታዬን በተለይ በአውሮፓ ያለኝን ቆይታዬን ጋር ተያይዞ አጠቃላይ የምዕራባውያን ህዝቦች ያላቸውን አስተያየት እና እይታ ምን እንደሚመስል የተወሰነ ለማካፈል ሀሳብ ለመስጠት ያህል ነው የመጣሁት ማለት ነው። በተለይ የውጭ አፍሪካውያንን የሚያዩበት እይታ፣ ኢትዮጵያውያንን የሚያዩበት ስፔሻሊ ኢትዮጵያውያንን የሚያዩበት እይታ እንዴት አይነት ነው? አውሮፓውያን ወይም እነዚህ ምዕራባውያን ፖለቲከኞች ወይም ምን አይነት ሀሳብ አላቸው? ለኢትዮጵያ ምን አይነት ሀሳብ አላቸው? ምን አይነት እይታ አላቸው? የሚለውን ነገር ሀሳብ ለመስጠት ነው። እስቲ በጥሞና እንድትከታተሉኝ ጋብዛችኋለሁ። የተወሰኑ 3 ነጥቦችን በወረቀት ላይ ጽፌ የተወሰነውን ነገር በዛ ላይ ለማለት እሞክራለሁ ማለት ነው። የእናንተን አስተያየት ምን እንደሚመስል ደግሞ በአስተያየት በመስጫ ወይም ደግሞ ኮሜንት በሚጻፍበት ቦታ ላይ ኮሜንት አድርጋችሁ መከራከር ትችላላችሁ ማለት ነው። ነጮች እንደገና ደግሞ በተለይ ደግሞ ዌስተርኖች ወይም ምዕራባውያን ተብሎ የሚጠሩት አሜሪካውያን እና አውሮፓውያን ምንም ቢሆን የጥቁርን አኩሪ ታሪክ በተአምር መስማት አይፈልጉም። ይህንን ፕሮፓጋንዳ እና እንደው ለፖለቲካ ተብሎ የሚወራ አይደለም። እኔ በግሌ ኦልሞስት 100% በሚባል ደረጃ የምዕራባውያኖች ወይም የምዕራባውያን ነጮች ያሉበት ቦታ ነው የምሰራው ስራ እና እዛ ቦታ ላይ ብዙ ጊዜ ጥቁሮችን አውት ፐርፎርም ያደርጋሉ ወይም ይሰራሉ፣ ይሄን ያውቃሉ ወይም አውቀዋል፣ ጥቁር የሆነ ሰው ወይም አፍሪካውያን ወይም እንደዚህ አይነት ሰዎች የተሻለ እውቀት አላቸው ብለው አያምኑም። ይሄ በጣም የተመሰረተ ወይም ስታብሊሽድ የሆነ እምነት ነው። ይሄ ተራው ምዕራባዊ ፖለቲካ ውስጥ አክቲቭ ተሳታፊ ያልሆነው ማህበረሰብ ላይ የሚታይ ነው። ስለዚህ ይህንን ያዙልኝና በዓለም ታሪክ ውስጥ ከመቶ ዓመት በፊት አካባቢ ኢትዮጵያውያን የነጭን ጦር በጣሊያን ይመራ የነበረ የነጭን ወራሪ ጦር አሸነፈ አድዋ ላይ የሚባለውን ነገር መስማት አይፈልጉም። ከሚገባው በላይ ጥቁሮች አንድነት ካላቸው ይልቅ የነጮች አንድነት በጣም የጠነከረ ነው። ይህንን በጣም ማወቅ አለባቸው። በዓለም ላይ ያለ ነጭ የመተባበር እድሉ በጣም ከፍተኛ ነው ከጥቁሮች ይልቅ። ይሄ ነው በጣም መታየት ያለበት ማለት ነው። በተለይ በአሁኑ ሰዓት ማለት ነው እርስ በርስ የጦርነት ታሪክ ቢኖራቸው ምንም ቢላቸውም፣ አሁን ግን ያለው ነባራዊ ሁኔታ ወይ ሲመጣ በእነሱ በራሳቸው ጉዳይ ላይ ሲመጣ ግን ይሄንን ነገር ያደርጋሉ ማለት ነው። ስለዚህ ይሄንን በጣም ኢትዮጵያውያን ሊያስቡት ይገባል። ደጋግመን ልናስብ እንችላለን። ምንም ቢሆን ቀና ያስቡልናል የሚል አስተሳሰብ በአእምሯችን ውስጥ ሊመጣ ይገባል። ምንም ቢሆን ማለት ነው ኢትዮጵያውያን ለምሳሌ የኢትዮጵያ ሲመጡ ሊጎበኙን ሲመጡ እንደ ቱሪስት ሆነው ሲመጡ፣ እንደ ዲፕሎማት ሆነው ሲመጡ፣ እንደ መንግስት ተወካይ ሆነው ሲመጡ፣ እንደ ኤንጂኦ ሰራተኝነት ሲመጡ፣ እንደዚህ አይነት ፖዚሽን ይዘው በሚመጡበት ጊዜ በተአምር ለኢትዮጵያውያን ለእኛ አስበው ነው የሚባል አስተሳሰብ የለም። እኔ በግሌ ያየሁት ከልምዴ ያየሁት ምዕራባውያን በጣም ራስ ወዳድ ናቸው። ግለኛ የሆኑ ሰዎች ናቸው። ለጥቅማቸው አይደራደሩም። እኔ በጣም መናገር እችላለሁ።
ምክንያቱም አሁን ባለውበት ሀገር ከእንግሊዘኛ በተጨማሪ የሀገሩን ቋንቋ እናገራለሁኝ ሰማለሁኝ ሚስጥር ተደብቆ ካልሆነ እኔ ባለውበት አያወሩም እና ያለውን አቲቲዩድ እና ያለውን የዕለት ተዕለት ቆይታ ስለማየው በጣም በጣም አሳልፈው መስጠት የማይፈልጉ ሰዎች ናቸው እና ይሄ ለኛ ለኔ ብለው ነው ወይም ለኛ ብለው ነው የሚለው አሳሰብ የለም በምራዋኑ ኑሮ እንደው የዕለት ተዕለት ኑሮ ፖለቲካ ነው ማለት ይቻላል እውነቴን ነው የምላችሁ ጥቅም የሚባል ነገር አሳልፈው አይሰጡም ስለዚህ ለኔ ብለው ነው ወይም ለኛ ብለው ነው የሚባል ነገር የለም እያንዳንዱ በምራዋኑ ውስጥ የሚመስራው ቤቶች ውስጥ ለምሳሌ በሚዲያ ብትወስዱ ሚዲያ ላይ ተጠንቶ ነው የትኛው ቶፕ ዜና መሆን አለበት የትኛው አጀንዳ መሆን አለበት ብለው የሚወስኑት ከራሳቸው ጥቅም ከመንግስታቸው ጥቅም አንፃር ነው ቢቢሲ ስለ ኢትዮጵያ ለምሳሌ ዜና ካለው የትኛው ዜና ቅድሚያ ወይም ፕራዮሪቲ መሰጠት አለበት የትኛው ዜና ደግሞ ጭራሽ ከቨር መደረግ የለበትም ብለው የሚወስኑት ከመንግስታቸው ጥቅም አንፃር ነው ማለት ነው ስለዚህ አሁን ካለው ባለው ነባራዊ ሁኔታ እንኳን አሁን ባለው ነባራዊ ሁኔታ ምንም ከቨር የማይደረጉ ዜኖች አሉ። ብዙ ሺ ሰው ብዙም በመቶ በሺዎች የሚቆጠር ሰው አልቆ ከቨር ሁሉ ላይደረጉል ይችላል። ሌላ ደግሞ እዚህ ግባ ማትባል ኢሹ ወይም ጉዳይ ደግሞ ትልቅ ቶፒክ ተሰጥቷት ልትነገር ይችላል። ስለዚህ አጀንዳ የራሳቸው ጥቅም አጀንዳ እንትነው ዘ ሴም ቲንግ ደግሞ አልጀዚራንም ብትወስዱ እንደዚህ ነው ፍራንስ 24ንም ብትወስዱ እንደዚህ ነው ሁሉም ሚዲያዎች የራሳቸው የሆነ እንትናላቸው ኦብጀክቲቭዎች አሏቸው ማለት ነው የኢትዮጵያ እንደ አንዲት አፍሪካዊ ሀገር ፕራውድ የሆነ ታሪክ አላት ተብሎ መነገር አይፈልግም መስማት አይፈልጉም በቃ ይሄ በጣም በጣም ኢስታብሊሽድ የሆነ ነገር ነው እኔ ለምሳሌ እኔ ፖለቲከኛ አይደለሁም ተራ አንድ ሰው ነኝ በመስራ ቤት ውስጥ አንድ ወቅት ላይ የገጠመኝ ነገር ስነግራችሁ ሰውየው ትራዲሽናሊ የሉተራን እምነት አማኝ ነው ሉተራን ቸርች እንትን ነው ነጭ ነው እና ጠየቀኝ ስለ ኢትዮጵያ ምናምን ጠየቀኝ አንዳንድ ነገሮች እንደዚህ ያሉ ከዛ ስለ እንዴት ነው እናንተ ሀገር ክርስትና ሃይማኖት አለ ወይ ምናምን ምናምን አለ ያው አያቅም ወደ አፍሪካ ትራቭል አርጎ አያቅም አፍሪካን እንግዲህ የሚያውቀው በዜና እሱ የእሱ ሀገር ሚዲያ የሚሰጡትን ዜና የእሱ ሀገር የሚሰጠው ካሪኩለም ነው ያስተማረውን ካሪኩለም ከመስማት ውጭ እና ከዜና ውጭ የሚያውቀው ነገር የለም እና እኔ ምን አልኩኝ አይ እኛ ኢትዮጵያውያን በመቶ አንዳንዴም ገፋ ሲል ወደ ብዙ 700 800 ከዛም በላይ እድሜ ጠገብ የሆኑ ቤተክርስቲያኖች እና ገዳማቶች አሉ ሞናስትሪዎች እና ቸርቾች ያሉባት አገር ናት ኢትዮጵያ በጣም ጥንታዊ የሆነ የሃይማኖታዊ እና የሃይማኖት ባህል ያለበት አገር ነው እና ለመስማት ራሱ ነው ወዲያው ቶፒኩን ነው ለውጦ በቃ ከኔ ለመለየት ነው ፊቱ ላይ ያነበቡት እና ምክንያቱም እንዳለ እነሱ የሚያምኑት ሃይማኖቱንም ቋንቋውንም ትምህርቱንም ሁሉንም ነገር እነሱ ነው በኮሎኒያሊዝም ወቅት ወይም ደግሞ በቅኝ ግዛት ወቅት ያመጡት እነሱ እንደሆኑ አድርገው ነው የሚያስቡት እና ይህንን ጆሮን መስማት አላደለ እንደዚህ ጆሮውን መስማት ጆሮን መድፈን ነው የፈለገው እና ይሄን ነገር በጣም ይሄ እንግዲህ ተራ ሰው ላይ የተከሰተ ነው ስለዚህ ፖለቲሽያኖቹ ደግሞ ይሄን ነገር አይፈልጉም ማለት ነው በጣም ኢስታብሊሽድ የሆነ ግግር ያለ እውነት ነው ይሄን ማወቅ አለብን ማለት ነው ኢትዮጵያ ምንድነው ቀኝ ሳትገዛ ነፃ የሆነች ሀገር ነች የሚባለውን ነገር መስማት አይፈልግም ኢትዮጵያ የራሷ ስነ ጽሁፍ አላት ከድሮ ጀምሮ የስልጣኔ ምልክት ከሆኑ ነገሮች ውስጥ አንደኛው ስነ ጽሁፍ ወይም ደግሞ በጽሁፍ የሰው ልጅ እድገቱን አንዱ መገለጫው በጽሁፍ ታሪኩን መጽሐፍ የተለያዩ ነገሮችን አንድ ሰው ኮሚኒኬት የሚያደርግበት ከአንዱ ኮሚኒኬት ወይም ደግሞ የሚነጋገርበት ከንግግር አልፎ የጽሁፍ
እንትን ያንድ ማህበረሰብ ወይም የሰው ልጅ የእድገት ምልክት ከሚባሉት ውስጥ አንዱ አልፋቤቶችን መጠቀም። ይሄ በጣም ነው የሚደንቀው። ኢትዮጵያ ብቻ እኛ ብቸኛ ሀገር ናት ይሄ አይነት ነገር ያለው። ስለዚህ ይሄ ራሱ መስማት አይፈልግም። አንድ ጥቁር ዘር እንዴት ብለው ነው የሚሉት እነሱ ራሱ እንዴት ይኖረዋል ብለው ነው የሚሉት። እና ይሄ በጣም እንትን ነው። እና ሪሊጅን ታሪክ ረዘም ያለ ታሪክ፣ እንደገና ደግሞ መንግስት ራሱ ንጉስ፣ ስርዓት፣ ህግ፣ መተዳደሪያ ደንብ የእድገት ምልክቶች ናቸው። እንደ እንስሳ ከመኖር ከዛ ያለፈ ማለት ነው። በጣም የተደራጀ ስርዓተ ማህበር መንግስት ማለት ነው። ይህንን ነው እና ያንን ደግሞ የሚገርማችሁ የነጮችን ቨርዥን ነጮች የነጮችን አስተሳሰብ ለእኛ ያለን አስተሳሰብ የተቀበሉ በማወቅም ይሁን ባለማወቅ የተቀበሉ ኢትዮጵያውያን አሉ። እነዚህም በፖለቲካ ውስጥ ታገኛቸዋላችሁ፣ በተለያየ ነገር ውስጥ ታገኛቸዋላችሁ። የእነሱን አስተሳሰብ ተቀብለው ልክ ነው እናንተ የምትሉት ትክክል ነው፣ ነጮች የምትሉት ትክክል ነው ብሎ ተቀብለው የሚነግዱ ፖለቲከኞች አሉ። ያ ነው። ስለዚህ እነዛ ናቸው አሁን ካቨሬጅ ይሰጣቸዋል፣ የሚዲያ ከቨሬጅ ያገኛሉ። እንደዚህ አይነት ነገሮች ማለት ነው ለኢትዮጵያ የማይጠቅሙ ለሀገሪቱ እንዳለ እንደ ሕዝብ የማይጠቅሙ አገሪቱን ታሪክ አልባ የሚያደርጉ አገሪቱን እንደዚህ አይነት ፕራውድ የሆነ ታሪኳን እንዲጠፋ የሚያደርጉ አጀንዳዎችን መሸከም የሚችሉ አገር በቀል የሆኑ ግለሰቦች እና ፓርቲዎች ወይም ደግሞ ቡድኖች አሉ። እነሱን ይጠቀማሉ ማለት ነው። እና እነሱ ምዕራባውያኖቹ የሌሉበት እጃቸው የሌለበት የአገር ፈረሳ የለም በዓለም ታሪክ ውስጥ። ወይም ደግሞ አገር አልባ መሆን ሶማሌን ውሰዱ፣ የመንን ውሰዱ፣ ኢራቅን ውሰዱ፣ ሶሪያን ውሰዱ፣ የመንን ውሰዱ እና ሌሎቹም ሀገሮች ማለት ነው። ጥንታዊ የሆኑ ሀገሮች በሙሉ የመፍረስ እድላቸው ከነዚህ ጋር የተያያዘ ነው ማለት ነው፣ ከምዕራባውያኖቹ ጋር የተያያዘ ነው። ስለዚህ ይህንን ነገር በጣም ልናስተውል የሚገባንን ይመስለኛል ማለት ነው። አሁን ሰሞኑን ከተከሰተ አንጻር ብዙ ጊዜ እኔ እንደዚህ የምለው ነገር አለ። ከአንድ ሰው ጋር ከእንግሊዛዊ ሰው ጋር ተከራክሬያለሁ። ኢትዮጵያውያን በአሁኑ ሰዓት የምዕራባውያንን ሚዲያ የቋንቋ ችሎታቸውን ለማሻሻል ካልሆነ በስተቀር ከዛ የዘለለ ትርጉም የለውም። ምክንያቱም አጀንዳ አላቸው። ጆርናሊስቶቹ ወይም ደግሞ ጋዜጠኞቹ ተከፋዮች ናቸው፣ ወይም ደግሞ አጀንዳ ሴት አድራጊዎች ናቸው። ከቨር የሚያደርጉት ነገር አለ፣ ከቨር የማያደርጉት አለ። የሚተውት ኢግኖር አድርገው የሚተውት ነገር አለ እንትን አለ። ስለዚህ ይሄ በጣም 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 መታየት ያለበት ነገር ነው። በጣም ማስተዋል ያለብን ነገር ነው። የተጻፈልንን ሁሉ ግተን መጋት የለብንም ማለት ነው። የሚቀርብልን ነገር በሙሉ ኢትዮጵያ ውስጥ ያለ አንድ ሰው ውጭ ወጥቶ በመካከላቸው ሆኖ ሲገኝ ነው የምዕራባውያኖቹን ነገር መረዳት የሚችለው አንድ ሰው ማለት ነው። ኢትዮጵያ እያለ ወይም ኢትዮጵያ ያለ ሰው በጣም ቀና ነው። ለምሳሌ አንድ ነጭ ወይም አንድ ዌስተርን ዲፕሎማት መጥቶ የኢትዮጵያ ባህላዊ ምግብ ከተመገበ፣ አንዳንድ ቃላቶች ማውራት ከቻለ፣ ባህላዊ እንትን ካለ ወይም ደግሞ ስለ ኢትዮጵያ በጎ በጎ ነገሮችን በጣም ማርቪሌስ በጣም ጥሩ ጥሩ በተከሸኑ ቃላቶች አስቦ ሲናገርልን ልንነሆልልና በጣም ልንደሰት እንችላለን። ያ ግን እውነት አይደለም። ሁልጊዜ የሚነገር ነገርና እውነታው አንድ አይደለም። ብዙ ጊዜ እኔ ካየሁት መረዳት አንጻር ማለት ነው። ስለዚህ በጣም ጥንቃቄ ማድረግ አለብን እነዚህን ሰዎች በምንይዝበት ጊዜ ማለት ነው። ለዚህ ነው በብዙ ነገሮች ጫና ማሳደር ይፈልጋሉ እነሱም ማለት ነው። እንደ ፖለቲካም እንደ እንትንም በጣም የእነሱን ነገር በጣም በጥንቃቄ እና በጥርጣሬ የሚያይ መንግስት እና ጠንካራ መንግስት ከመጣ በብዙ ነገር ጫና ማሳደር ይፈልጋሉ ማለት ነው። የአባይን ወንዝ ተመልከቱ። የአባይ ወንዝ
ይቺ ከኢትዮጵያ አብዛኛውን ውሃ እየወሰደ ያለ ኢትዮጵያ በኢትዮጵያ ምድር ፈልቆ በኢትዮጵያ ምድር እየሄደ ያለ መንግስት መጠቀም እንደሌለብን አይነት ነገር ነው ጫና ሲያሳድሩ የነበረው ማለት ነው። የአሜሪካ መንግስት ሌሎቹም ማለት ነው። እና በጣም ለእኛም አስበው ነው በግለሰብም ደረጃ ይሁን በሀገርም ደረጃ ምዕራባውያን ለእኛ አስበው ነው ወይም እኛን ይወዱናል የሚል አስተሳሰብ የለም። ለምሳሌ ሰሞኑን በጣም በጣም በሚደንቅ ሁኔታ በየቀኑ በሚባል ደረጃ ስለ ትግራይ ህዝብ ወይም ደግሞ የትግራይ ክልል ላይ ሲምፓታይዝ የማድረግ እና በጣም አዝነው ኤክስትሪምሊ በቀን በቀን ደረጃ ከቨሬጅ ይሰጠዋል የትግራይ ጉዳይ። ዲዩቲንክ እነዚህ ሰዎች የትግራይን ህዝቡ አፍቅረውት ይመስላችኋል? ፍቅር ይዟቸው ይመስላችኋል? እንደዚህ አይነት ኮንቲኒስሊ የሚያቀርቡት እንደኔ እይታ አይደለም። እነሱ አጀንዳ አላቸው፣ ተከፍለዋል። አንደኛ ነገር ፔድ ናቸው። ሁለተኛ ነገር ደግሞ የኢትዮጵያን መዳከም ይፈልጋሉ በምንም መልኩ ማለት ነው። የኢትዮጵያ መንግስት ደካማ፣ ኢትዮጵያ ጠንካራ መንግስት ሆነ እንዳትሆን እንዳትቀጥል ይፈልጋል። እና ሁልጊዜ ጠንካራ እንዳንሆን ይፈልጋል። ለዛ ነው የሚያስፈራሩት ሁልጊዜ ማለት ነው። ስለዚህ ይህንን በጣም ማስተዋል ይጠበቅ ይኖርብናል ብዬ አስባለሁ። በተረፈ ሁሉም ነገር እኔ አሁን ይህንን ስል አሁን ምዕራባዊ ሆና ወይም ደግሞ ምዕራባውያን ያሉበት ሀገር ነው የምኖረው። ያ እንደዚህ ስል እኔ ይህንን ጀስት ስመለከት በጣም ፖለቲካሊ ጥቅምን ማስከበር መቻል ነው በዚህ ምድር ላይ ያለው እንጂ ማንም መጥቶ እንካ የሚል ወይም እንኪ የሚለን የለም። በግለሰብም ይሁን በሀገርም ደረጃ ስማርት የሆነ አመራር እና ስማርት የሆነ ውሳኔ የመወሰን ነገር ይጠይቃል። ፖለቲካም ይሁን በግለሰብም ኑሮ ሲኖር ማለት ነው። ሁሌ ጥቅምን የማስከበር ነገር በጣም ወሳኝ ነው። መስሪያ ቤት ውስጥም ይሁን በሀገር ደረጃም ይሁን ጥቅምን ማስከበር ያስፈልጋል እንጂ እኔ አገንስት ሆኜ እየሆንኩኝ አይደለም። ለምሳሌ አሁን ለምሳሌ በምትኖሩበት ሀገር ያለውን ቋንቋ ማወቅ ጥሩ ነው። ግን እነሱን ለመሆን ጥረት ማድረግ ወይም ደግሞ ካልቸራችሁን ሙሉ ለሙሉ ጥላችሁ እነሱን ለመሆን ማድረግ ጥረት አስፈላጊ አይደለም። በቃ የእናንተ ማንነት ያልሆናችሁትን ማንነት ለመሆን ጥረት ማድረግ አስፈላጊ አይደለም ባይነኝ። በግሌ እኔ የኔ ግል አስተሳሰብ እንደዛ ነው። ቋንቋ የግድ ያስፈልጋል ከተባለ እዛ የምትኖሩበትን ቋንቋ መልመድ አለባችሁ። እንግሊዝኛ ከሆነ እንግሊዝኛ፣ ፍሬንች ከሆነ ፍሬንች፣ ስዊዲሽ ከሆነ ስዊዲሽ፣ ጀርመን ከሆነ ጀርመንኛውን ማወቅ ያስፈልጋል። ነገር ግን የራሳቸው ባህል አላቸው፣ የራሳቸው አስተሳሰብ አላቸው፣ የራሳቸው ሪዮትና እንትን አላቸው። ወይም ማሸርገድ ወይም መሬት ላይ መነጠፍም አይጠበቅብንም። በቃ በጣም ይሄ ነገር በጣም ስታብሊሽድ ነው ያለበት። በሀገርም ደረጃ መንበርከክ ተንበርካኪነት አስፈላጊ አይደለም ብዬ ነው የማስበው። ድህነት ይኖራል፣ መቸገር ይኖራል፣ ብዙ ነገር ሊኖር ይችላል። ነገር ግን መስመር ማንደራደርበት መስመር ሊኖር ይገባል ብዬ አስባለሁ ማለት ነው። አመሰግናለሁኝ። በዚህ ጉዳይ ላይ ሀሳብ ካላችሁ ወይም መሞገት የምትፈልጉ ካላችሁ ሀሳባችሁን በመልእክት መስጫው ላይ እንትን ላይ ኮሜንት ማድረጊያው ላይ አድርጉልኝ። እኔም ሀሳቤን ለመስጠት ዝግጁ ነኝ። በሌላም ዩቲዩብ ቪዲዮ ብቅ እላለሁ። ቻናሌን ከዚህ በፊት መታችሁ አይታችሁ ማታውቁና ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እኔም ሞቲቬትድ ሆኜ ተጨማሪ ቪዲዮዎችን ሀሳቦችን ለመስጠት እፈልጋለሁ። ሲቪል የሆነ ዲስከሽን ሀሳብ ለማቅረብ ብንጥር ጥሩ ነው። ማንቃትም ይሆናል ማለት ነው። አጠቃላይ መነጋገሩ ጥሩ ነው ብዬ ነው የማስበው። አመሰግናለሁ። ለዛሬ እዚህ ላይ ሰናበታችኋለሁ። በሚቀጥለው ጊዜ እስክንገናኝ ደህና ሁኑ። ቴንክ ዩ።